ሀገራቸውን በዩኒቨርሲቲ መምህርነትና በፖለቲከኝነት በማገልገል ወደ 70ኛ ዓመታቸው እየጠጉ ያሉት ፕሮፌሰር በየነ ጴጥሮስ በንጉሱ ዘመን የትምህርት ስርዓት ውስጥ ያለፉ ናቸው። ከእንግሊዞች እስከ አሜሪካኖች የዘለቀውን የኢትዮጵያ የትምህርት ስርዓትን በቅርበት የታዘቡ ፕሮፌሰሩ በተለይም እሳቸው በአዲስ አበባ ዩኒቨርሲቲ መምህር በነበሩበት የደርግ ዘመን መጀመሪያ ዓመታት ላይ የዩኒቨርሲቲ ተማሪዎች ቆይታ 3 ዓመት እንዲሆን ሲወሰን ተቃውመው ማስቀየር መቻላቸውን ያስታውሳሉ። የዩኒቨርሲቲ ትምህርትን በ3 ዓመት መጨረስ ይቻላል የሚል ሀሳብ ይዞ መጣ። የዚያን ጊዜ እኔ መምህር ነበርኩ። ይህ አይቻልም፣ ተማሪዎቻችን የመነሻቸው ደካማ ነው፣ በ3 ዓመት ሊሆን አይችልም የሚለውን ታግለን 1 ዓመት ነው 2 ዓመት ከተሞከረ በኋላ አስቀየር ነው። ደርግ ካዳመጠን ጊዜዎች አንዷ እሷ ነች። ሀገራዊና ዓለም አቀፋዊ እውቀትን የሚያስጨብጡ ትምህርቶች በደርግ ዘመንም ከስርዓተ ትምህርቱ እንዲወጡ መደረጉን የሚያስታውሱ ፕሮፌሰሩ ኢህአዴግንም የትምህርት ስርዓቱን አዛንፏል ሲሉ ይወቅሳሉ። በቂ አገር አቀፋዊና ዓለም አቀፋዊ ግንዛቤ የሚያስጨብጡትን ትምህርቶች አስወጣ ከካሪኩለሙ። ለምሳሌ እንደነ ፊሎሶፊ፣ እንደነ ሎጂክ፣ የኢትዮጵያ ታሪክ፣ የኢትዮጵያ ጂኦግራፊ እንደዚህ የሚባሉትን ትኩረት እንዳይሰጡ አረገ። ያ ልምድ ወደዚህ ወደ ኢህአዴጉ መንግስት ጊዜ ተሸጋገረ። ኦኬ፣ ኢህአዴጉ መንግስት እንደውም የሁለተኛ ደረጃ ትምህርቱንም እሱንም አዛንፈው እንደገና ያኔ ደርግን የታግለን ወደ አሻሻለው መለሱት። በ1994 ዓ.ም የተተገበረውና ደርግ ለጥቂት ጊዜያት ሞክሮ የተመለሰበት የ3 ዓመታት የዩኒቨርሲቲ ቆይታም ከኢትዮጵያ ነባራዊ የእድገት ደረጃ ጋር የማይሄድ ነበር ይላሉም። ይሄ የተኮረጀው ከየት ነው? ከእንግሊዝ የትምህርት ስርዓት ነው። እንግሊዞች ኦ ሌቭል እና ኤ ሌቭል የሚሉት አላቸው። የመጀመሪያው ዲግሪ ባችለር የሚገኘው እንግሊዝ ሀገር በ3 ዓመት ነው። እኛ ሀገር ባለው ድክመት አንድ ክፍል ውስጥ ከ100 ተማሪ ሆኖ አንድ በጣም በአስቸጋሪ ሁኔታ የሚያስተምር መምህር፣ ኦኬ፣ በቂ ክፍያ የሌለው ኑሮ የተጎሳቆለ 11ና 12 መሰናዶ ተብሎ ለኮሌጅ 2ኛ ዓመት ያበቃል የሚለው ከፍተኛ ስህተት። በኢህአዴግ ዘመን የሽግግር መንግስት ወቅት የትምህርት ሚኒስቴር ምክትል ሚኒስትር ሆነው ማገልገላቸውን የሚገልጹ ፕሮፌሰር በየነ ባለፉት 2 አስርተ ዓመታት የተተገበረው የትምህርት ፖሊሲ ቀረጻ ላይ ግን መሳተፍ ሳይችሉ መቅረታቸውን ይናገራሉ። በኢትዮጵያ ባለፉት ዓመታት በትምህርት መሰረተ ልማት ዘርፍ አመርቂ ውጤት መንግስት አስመዝግቧል የሚሉ ፕሮፌሰር በየነ ከጥራት ይልቅ ከፍተኛ ትምህርት ተቋማትን በየአካባቢው ለማዳረስ ብቻ ጥረት መደረጉ ግን የትምህርት ጥራቱን እጅጉን ጎድቶታል ይላሉ። ከፍተኛ ትምህርት ተቋማት በማለት ይሄ መንግስት ብዙ ቢሊዮኖችን ኢንቨስት አድርጓል። ከደርግ ከዚህ ጋር አይመዛዘንም። ኦኬ፣ እዚህ ከዚህ ከተገነባ ውስጥ እንደው ግማሹን ያህል ሰርቶ ግማሿን ለጥራት በተሰሩት ዩኒቨርሲቲስ ውስጥ ቢያውሎ ኖሮ ኦኬ፣ ይሄ ስርዓት አበጀ ነበር የሚባለው። አዎ፣ በጣም ጥሩ ሞክሯል፣ ሰርቷል፣ ግን ከዛ አልፎ ሄደ። በእኛ አቅም ቀርቶ በአሜሪካ ምድርም በ50 ኪሎ ሜትር ዩኒቨርሲቲ አይከፈትም። መንግስት ይህንን መደገፍ አይችልም። እዚህ ይሄ በፖለቲካ ድሪቭን የሆነ አሰራር ውስጥ ገቡ። በከፍተኛ ትምህርት ተቋማት በቂ የትምህርትና የህይወት ልምድ የሌላቸው አዲስ ተመራቂ ተማሪዎች በዩኒቨርሲቲ ደረጃ እንዲያስተምሩ መደረጉም ለትምህርት ጥራት መጓደሉ ሌላኛው ምክንያት ነው ይላሉ። መንግስት በቅርቡ ባስጠናው የትምህርት ፍኖተ ካርታ ላይ በዩኒቨርሲቲዎች ለመጀመሪያ ዓመት ተማሪዎች የወል ስርዓተ ትምህርት ተቀርጾ ለመስጠት መታሰቡም የትምህርት ጥራትን ማረጋገጥ የሚያስችል መሆኑንም አንጋፋው ፖለቲከኛና የዩኒቨርሲቲ መምህር ፕሮፌሰር በየነ ጴጥሮስ ገልጸዋል።